ኦኬ ቀጥለን ደግሞ እዚህ ጋር ፋይል የተሞሉ ማለት ሎኬሽን ኢንፎርሜሽን ያላቸው እንትኖች ባዶ ነው የሚመጡት ያላቸው ሪከርዶች ሴሉ ባዶ ነው የሚመጣው የሆነ ምልክት እናድርግበት ሶ እዚህ ጋር እንግባና እዚህ ጋር ባዶ ነው ያስቀመጥነው ላይክ እንዲህ ብናደርገውስ እዚህ እንትን ካልን በኋላ እንዘጋለን PHP እዚህ ጋር ኤፊልሱን እዚህ ጋር እንዘጋለን በዚህ መካከል ግን HTML ወይም ደግሞ bootstrap እንጨምርበት ለምሳሌ ራይት ምልክት እንዲያደርግበት ኦሬዲ ሞልተሃል ኦሬዲ ጨርሳል ኮምፕሊት አድርጋል ሶ ራይት ምልክት ቢያደርግበት አይ ክላስ ወይም ደግሞ ስፓን ክላስ ግሊፊ አይከን ኦኬ ግሊፊ አይከን ብንለው ምን ይሆናል እንደዚህ ማድረግ እንችላለን ግሊፊ አይከን ኦኬ እሺ ሲንታክስ ኤረር አንኤክስፔክትድ ዲስ ነው የሚለኝ ምንድነው ችግሩ ኦኬ እዚህ ጋር ዘጋው ኦኬ እዚህ ጋር ከፈትኩ እዚህ ጋር ዘጋው ይሄ ኦኬ እዚህ ጋር ያስፈልገኝም ቢኮዝ ኤልስ ያልኩት ኮንቲኒ እዚህ ጋር ነው የሚቀጥለው ስለዚህ እዚህ ጋር ላቁ ማለት ነው ትክክል ነኝ ያ ልክ እንደዚህ ምልክት ነው ዲፎልት ከለሩ ትንሽ ያስቸግራል ስለዚህ እዚህ ጋር ከለር ልጨምርበት I class glyph icon and text success ብለው አረንጓዴ ምልክት ይሆናል ማለት ነው ኦኬ ቼክ እናድርግ አይዲውን እንትን ካለ ኦኬ ብትሉት እንኳን ይሞላል ማለት ነው ኦኬ ነው የሚለው እንደተሞላ ነው የሚወስደው ምክንያቱም እዚህ ጋር ስትመጡ ብራውዝ ስትሉት አዲስ አይዲ ይጨምራል ሌሎችን ሎኬሽን መረጃዎችን እንትን አያሳይም ነገር ግን ስቲል ዲፕሊ ማይንድ እንችላለን ካንትሪ ካልሞላ ሪጅን ካልሞላ ዞን ካልሞላ ያን ስፔሲፊካሊ ያንዳንዱን ቼክ ማድረግ እንችላለን ለዚህ ግን የተወሰነ ኤግዛምፕል ካሳየን አስፈላጊ አይደለም ትተነዋል ማለት ነው ኦኬ ይሄን ይመስላል የሚቀጥለው ደግሞ እዚህ ፔጅ ላይ አንድ ሚስ ያደረግነው ነገር አለ ስለ አውተንቲኬሽን ላይ ስንመጣ አውተንቲኬሽን እዚህ ጋር ለምሳሌ በሴሽን ማኔጅ ስናደርግ ምንድነው ስንሰራ የነበረው ሴሽን ስታርት አለን ኢፊሲየንት ሴሽን ዩዘር አይዲ አትሊስት ሴሽን ዩዘር አይዲ ሚለው ቫሪያብል ቫልዩ ካለው ምን ያደርጋል ይሄን HTML ፔጅ እስከመጨረሻ ያለውን ራይት ያደርጋል ጀነሬት ያደርጋል otherwise ግን ወደ ሎጊን PHP ሪዳይሬክት ያደርጋል ሚለው አጻፉን ስታዩት አስቸጋሪ ነው ይሄን ሁሉ ጽፈን ጨርሰን መጨረሻ ላይ ኢልስ ሂደር ሎኬሽን ሮት URL ሎጊን PHP ማለት ሊጠበቅብን ነው ማለት ነው ስለዚህ ከዛ ይልቅስ እንደዛ አይነት አጻፍ እንከተል የተሻለ ይሆናል ለምሳሌ እዚህ ጋር እንምጣና if session user id not session not ተቃራኒ እናድርገው እንደዚህ ማለት ነው ወደ ሎጊን ፔጅ ሪዳይሬክት ያደርግ ሪዳይሬክት ዶት php እንደዚህ ማለት ነው ምንድን ነበር ሚለው header location root URL dot login dot php if is not set session user id ይባላል at least አንድ session value ከሌለ ማለት ነው ወደ ሎጊን PHP ሪዳይሬክት ያደርግ ነው የሚለው ሲምፕል ኢፍ ስቴትመንት መጠቀም እንችላለን ሲምፕል ኢፍ ስቴትመንት መጠቀም እንችላለን otherwise ግን ሁሉም ሰክሰስ ከሆነ ይሄን ስለማይ ቀጥታ ወደ ዶክ ታይፕ HTML ብሎ ነው የሚጀምር ይሄን ጀነሬት ያደርጋል
ስለዚህ እዚህ ጋር መተን if and else ቼክ ማድረግ አይጠበቅብንም ማለት ነው እስኪ ቼክ እናድርገው በተመሳሳይ መስራት መቻል አለበት locations.php አሁን ሎጊን ካላደረገ እዚህ ጋር user locations php user id this ይላል user id this ይላል ወደ user locations.php እንትን ሳንሰጥ user location.php variable value ሳንሰጥ እንደዚህ እናደርግ ፔጁን አክሰስ ማድረግ እንችላለን ምክንያቱም ሎጊን አድርገናል ሎጋውት እናድርገውና እስኪ እንየው ሎጋውት እናድርገውና እስኪ እንየው እዚህ ጋር ኦኬ ሎጋውት ልበለው መጀመሪያ logout.php ሎጋውት አድርጌያለሁ እስኪ ወደ user locations ወደሚለው ፔጅ ሪዳይሬክት ለማድረግ ልሞክር locations.php user locations sorry ያው ቀጥታ ወደ login.php ነው ሪዳይሬክት የሚያደርጋችሁ ኦሬዲ ሎጊን ስላደረጋችሁ ማለት ነው ኦኬ ስለዚህ ትክክል ነው ኦኬ ሌላው ደግሞ እዚህ ጋር አሁንም እናየው ነገር ምንድነው ይሄን በየፔጁ አውተንቲኬሽን በየፔጁ ቼክ ማድረግ ይጠበቅባችኋል አውቶራይዜሽን አውተንቲኬሽን በየቦታው ቼክ ማድረግ ይጠበቅባችሁ ስለሚችል ያን አንድ ቦታ ላይ ሰርታችሁ ኢንክሉድ ብታደርጉት የተሻለ ይሆናል ማለት ነው በየፔጁ ከመጠየቁ እሱንም ለማስተካከል አዲስ ፔጅ ክሬት ላድርግና ራይት ክሊክ ኒው php ፋይል authentication out for authentication.php በትሉት ብዙ አፕሊኬሽኖች ላይ እንደዚህ አይነት ፋይል ታገኛላችሁ it is for authentication purpose so እዚህ ጋር ልምጣና ይሄን ፋይል በቀጥታ ኮፒ አድርጌ ላምጣው ሶሪ እትና ዩዘር ማኔጅመንት ላይ ነው እየሰራሁት ያለው ሶሪ ዩዘር ማኔጅመንት ላይ ነው እየሰራ ያለሁት ይሄንን ማስተካከል እችላለሁ ሲምፕሊ ምን ታረጉታላችሁ መስላችሁ ፊልስ ምናምን አያስፈልግም እዚህ ጋር configuration እዚህ ጋር አድርጉት ላይ configuration and እዚህ ጋር out.php include sorry out.php ብዙ ጊዜ ለመድኩት ተጻጻፊ ነው ለዚህ ማለት ነው ኦኬ if else አለበት እዚህ ጋር ማጥፋት መቻል አለብኝ ይሄ ስለሆነ ነው ዩዘር ማኔጅመንት ላይ መጣችሁ ጀስት ይሄን ነው የምትጨምሩት ኮንፊግ አለ ራሱ ስለዚህ እዚህ ጋር መጣውና እንደዚህ ጨመርኩበት ማለት ነው ስለዚህ ሁሉም ቦታ ላይ include out.php include config.php ያላችሁ ነው እንጂ የምትጨምሩ እንደገና አይጠበቅባችሁ ማለት ነው እዚህም ጋም ያሉ ሊንኮች link relate style tag text css and nature equals to books bootstrap css bootstrap.min.css ሚለውጋ ይሄንም የሆነ ቦታ እንትን ማለት ትችላላችሁ actually okay ሊንኩን የሆነ ቦታ ላይ ሰርታችሁ configuration ላይ ሰርታችሁ እዛጋ አንድ ቦታ ላይ አድርጋችሁ ያችን ኢንክሉድ በማድረግ ልንጠቀም እንችላለን ማለት ነው ይደጋገም በየቦታው ከምንጽፈው ኦኬ 53ኛው የቪዲዮ ቱቶሪያል ይመስል ነበር አብራችሁ ስለቆያችሁ እናመሰግናለን በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑ መልካም ጊዜ